سلام سلام تينا استلن ود የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜና ተጀምሯል። ሰዓታችንን ጠብቀን ባዘጋጀነው ዕለታዊ ዜናችን ተከታዮቹን አንኳር ነጥቦች አካተናል። የሀገር መከላከያ ሰራዊት ከሰሞኑ ስምን ባጠፉ መገናኛ ብዙሃን ክስ መሰረታለ ብለዋል። የኤርትራው ታድሮች በትግራይ ግብጾችን መከተዋል። ዶክተር አረጋው ኢብራሂም ወብ ያድርገን በዜናችን የምንዳስ ጉዳይ ይኖራል። ፕሬዝዳንት ኢሳያስ አፈወርቂም ጊዜው አሁን ነው ብለዋል። ትላንት ከትግራይ ክልል እንደወጣ የታገደ ቁልፍ ጉዳይ አለ። ስለሱም የምንላችሁ ይኖራል። ኢዜማም አርማውን ቀይሯል። እነዚህ ጉዳዮች በዜናችን ይዳሰሰን አብራችሁ እንድትቆዩ በአክብሮት ጋብዘናል። ሰነ ጊዜ በያላችሁበት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርቲውን የምርጫ ምልክትና መሪ ቃል ይፋድርጓል። የፓርቲው የምርጫ ምልክት ሚዛን ሲሆን ይህም ሁሉንም ዜጋ በእኩል የማይ የፍትህ መርህን ያነገበ ነው ተብሏል። እኩልነት ኢአድሎይነት ፍትህና ስምምነት ደግሞ የመለከቱ ትንተና ወይንም መገለጫዎች መሆኑን ጠቅሷል። ኢዜማ ዛሬ በሰጠው ጋዜጣዊ መግለጫ እንዳስተዋወቀው ከሆነ ለመጀመሪያ ጊዜ ለፓርቲው አባላትና ደጋፊዎች መሪ ቃሉን ይፋ አድርጓል። ንቁ ዜጋ ምቹ ሀገር የፓርቲው መሪ ቃል ሆኖ ይፋ የተደረገ ሲሆን የዜጎችን ተሳትፎና የሚገቡትን ቃል ኪዳን አጠቃለው የሚናገር መሆኑን ተገልጿል። ትላንት ከትግራይ ክልል እንደወጣ የተከለከለ ትዛዝ አለ። የመንግስትና የግል ንብረቶችን ለመጠበቅ ነው ከትግራይ ክልል ወደ ሌሎች ክልሎች የሚጓጓዙ የጭነት መኪናዎች እንዳይንቀሳቀሱ ይታገዳው። የትግራይ ክልል ፖሊስ ኮሚሽን ከትግራይ የተዘረፉት ንብረቶች ለማስመለስ እየሰራ ስለመሆኑም ትላንት በተላለፈው ቀጥታ የቴሌቪዥን ቃለ ምልልስ ላይ ይፋ አድርጓል። የክልሉ ፖሊስ ከትግራይ የተዘረፉት ንብረቶች ለማስመለስ የምርመራና የማጣራት ስራ እየሰራ መሆኑን በመግለጽም ጭምር ማንኛውም የጭነት ተሽከርካሪ መኪናዎች የተሽከርካሪ ማሽኖች ማንኛውም ንብረት ተጣርቶ ውሳኔ እስኪተላለፍ ድረስ እንዳይንቀሳቀስ መታገዱን አሳውቋል። ህብረተሰቡ ማንኛውንም ንብረት ማንቀሳቀስ እንደማይቻል ተገንዝቦ ትብብር እንዲያደርግም የክልሉ ፖሊስ ኮሚሽን ጥሪ አቅርቧል። በትግራይ ክልል በነበረው የህግ ማስከበር ዘመቻ በሾች የሚቆጠሩ የግል የመንግስት መኪናዎች መጥፋታቸው ወደማቸው በርካታ ንብረቶችም ኪስ ወይንም ሩቅ በሚባሉ ስፍራዎች ተደብቆ መገኘታቸው ማሽኖች መዘረፋቸው ወደ ሌሎች ክልሎችም እንደዚሁም ወደ ኤርትራ አስመራ ጭምር ተፈታተመ ወሰዳቸው በክልሉ ጊዜ አስተዳደር ሪፖርት መደረጉ አይዘነጋም። ዶክተር አረጋው ኢብራሂም ስለ ኤርትራው ተደረዎች ያልተነገረ ግጽታ ለመገናኛ ብዙሃን አሳውቀዋል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋው የኤርትራው ተደረዎች የኢትዮጵያን ድንበር አልፎ መግባታቸው በሱዳንና በግብጽ የተደቀነውን ችግር አስተጋግሶታል ብለዋል። በትግራይ ክልል በተካሄደው ህግ የማስከበር ዘመቻ የኤርትራው ተደረዎች መግባት ሱዳንና ግብጽ በኢትዮጵያ ላይ የደቀኑትን ችግር ማስተጋግሶ ነው። የትግራይ ዲሞክራሲያዊ ፓርቲ ሊቀመንበርና የኢትዮጵያ ዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽፈት ቤት ዋና ዳይሬክተር ዶክተር አረጋው ኢብራሂም ገለጹት። የኤርትራው ተደረዎች በህግ ማስከበር ዘመቻው ገብተው ነበር ያሉት ዶክተር አረጋው መተባበሩ የትማግሪ ያለ መሆኑን አንስተዋል። የኢትዮጵያ ተደር ኮሪያ፣ ኮንጎ፣ ደቡብ ሱዳን፣ ሶማሊያና ሌሎች ሀገራት ተሰማርተው አካባቢውን ለማረጋጋት መሳተፉን ገለጹት። ዶክተር አረጋው በሀገር ላይ የተደቀነውን ችግር ለመቋቋም አግዟል ብለዋል። ንብረት ሲወሩ ሲያፈርሱ ይዘው ሲሄዱ ነበር የሚሉት ዶክተር አረጋው ይሄንን ግን ፈጽመው የሚቀወሙት ተግባር እንደሆነ ነው የተናገሩት። የሰራዊቱ አባላት አሁን ላይ ስራቸውን አጠናቀቁ ይመስለኛል አሉም ሲሆን ከኢትዮጵያ እንዲወጡ እየጠየቁ እንደሚገኙም ተናግረዋል። ይህ የማይሆን ከሆነና ችግሩ ካልቆመ ተቃውሞ ማሰማታቸውን እንደሚቀጥሉም ነው ያስተዋወሱ። ኤርትራውያኑ በገቡበት አረማ ብቻ ሊወሰኑ እንጂ ከዚያ በላይ ሊሄዱ አይገባም ብለዋል አንጋፋ ፖለቲከኛ ዶክተር አረጋው ኢብራሂም። አልአይን የዘገባው ምንጭ ነው። የሀገር መከላከያ ሰራዊት ከሰሞኑ ስምን ባጠለሹ የመገናኛ ብዙሃን ላይ ክስ ለመሰረት ነው ብለዋል። የኢፌዴሪ ሀገር መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ዋዜማ ራዲዮ መከላከያ የባንክ ሂሳቡን ከኢትዮጵያ ንግድ ባንክ ወደ ኦሮሚያ ህብረት ስራ ባንክ አዛወረ ብለው ያስራጨው ዘገባ የተሳሳተ ስለመሆኑ ተናግረዋል። ጉዳዩንም ተቋሙ በህግ እንደሚጠይቅ ነው ያረጋገጡት። ዋዜማ ራዲዮ የተወሰኑ የመከላከያ ተቋማት የባንክ ሂሳባቸውን ወደ ኦሮሚያ ህብረት ስራ ባንክ አዝረዋል። የመከላከያ ኮንስትራክሽን ድርጅት የባንክ አካውንቱን ከኢትዮጵያ ንግድ ባንክ ወደ ኦሮሚያ ህብረት ስራ ባንክ ካዛወሩት መካከል ይገኝበታል በሚል ትላንት መዘገቡ አይዘነጋም። ሜጀር ጀነራል መሐመድ ተሰማ ግን ይህ ዘገባ ፍጹም የተሳሳተና እውነት የሌለው መሆኑን አረጋግጠው ዘገባው የህግ ጥሰት ያለበትና በህዝቡ ዘንድ በስራይት መካከል ጥርጣሬን የሚፈጥር በመሆኑ በህግ ይጠየቃል ብለዋል። መከላከያ በየጊዜው መሰል የስም ማጥፋት ዘገባዎች እየወጡ በዘመታ ያለፋቸውና አንዳንዶቹንም
እንዲያስተካክሉ ሲያደርግ ቆይቷል። በተለይ በግ ማስከበር ዘመቻው ህይወት ጭምር እየከፈለ ባለበት በአሁኑ ወቅት የስም አጥፋት ሲደረግበት ያማል ብለዋል። ሜጀር ጀነራል መሐመድ እንዳሉት መከላከያ ሆነ በሱሪያ ያሉት የልማት ድርጅቶች የቀየሩት ባንክ የለም የተዛወረ ገንዘብ የለም። ስለዚህ ተቋሙ ይህን የተሳሳተ ዘገባ ያስራጨውን በአግራችን ህግ እንዲጠየቅ ያደርጋል ብለዋል። ፕሬዚዳንት ኢሳያስ አፈወርቂ ጊዜው አሁን ነው ብለዋል። አሁን ጊዜው የኢትዮጵያና ኤርትራ ህዝቦች የኖረ ግንኙነታቸውን የሚያጠናክሩበት ወቅት መሆኑ ነው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የተናገሩት። ፕሬዚዳንቱ ከትላንት ወዲያ በተላለፈው የቴሌቪዥን ቀጥታ ቃለ ምልልሳቸው ወቅቱ የሁለቱን ሀገራት ህዝቦች አብሮ የኖረ የዘመናት ትብብራቸውን በጋራ ችግር የማለፍ ግንኙነት አጠናክረው ወደ ላቀ ደረጃ የሚሸጋገርበት ነው ብለዋል። የሁለቱ ሀገራት ህዝቦች አብሮ ታግለውና ጨቋይ ስርዓትን ደምስሰው በህብረት የማድረግ ፍላጎት ነበራቸው ያሉት ፕሬዚዳንቱ ወያኔ በፈጠረው ችግር አለመግባባት ውስጥ ገብተው ለረጅም ዓመታት ተላይቶ መቆየታቸውን ገልጸዋል። በዚህ የተነሳ አብሮ የማድረግ ህልማቸው ቀጭጮ ቆይቷል ባይናቸው። ሀገራቱ ባለፉት 30 ዓመታት ወዳል ተፈልገ ግጭት በመግባታችን ሁለቱም ህዝቦች የገጠማቸው ኪሳራ ቀላል አልነበረም ያሉት ፕሬዝዳንቱ የዚህ ሁሉ ዓመት አብሮ የማድረግ እድል መባከን እንዳልነበረበት ማመልክተዋል። ይህ መጥፎ ሁኔታ የተፈጠረው ወያኔ የውጭ ሀገራትን አጀንዳ ለማስፈጸም ብሎ በፈጠረው ሴራ ነው። በዚህ ምክንያት በኢትዮጵያና በኤርትራ እንደዚሁም በምስራቅ አፍሪካ ሀገራት ላይ ብዙ በደል ደርሷል። አሁንም ሁለቱ ሀገራት ከዚህ ትልቅ ትምህርት ወስደዋል ያሉት በቀጣይ የህዝብ ለህዝብ ግንኙነቱ ካሁን በተሻለ ሁኔታ እንደሚቀጥል አስተዋውሰው በኢትዮጵያና ኤርትራ ላይ የደረሰው በደል መጨረሻ ያለው በማለትም ከእንግዲህ ጦርነት አብቅቷል የተጀመረው ለውጥ ተከትሎ የተገኘው እድል የሁለቱም ሀገራት ህዝቦች ግንኙነት የሚያጠናክር ነው። በመተማመን መርህ ላይ ተመስርተንም ጠንካራ ፖለቲካና ኢኮኖሚያዊ ግንኙነት ይኖረናል ብለዋል። አሁን የተገኘው እድል መልካም ነው። በሚገባ ልንጠቀምበት ይገባል ያሉት ፕሬዝዳንት ኢሳያስ ሁለቱ ሀገራት ከውስጥና ከውጭ የሚገጥማቸውን እንቅፋት እየጸዱ ተጠቃሚ የሚሆኑበትን ሁኔታ መፍጠር አለባቸው ምናሉት። ላለፉት 50 ዓመታት ውስጣዊ ክፍፍል እየፈጠረ የሚያጋጭ የተጠራቀመ የፖለቲካ ልምድ አለ ያሉት ፕሬዝዳንት ኢሳያስ ዋና ተዋናዮቹም የውጭ ሀገሮች ናቸው ብለዋል። ይህም ቢሆን ያለምን መከፋፈል ንጹህ ጉርብትና ተፈጥሮ ነበር። የባድመ ጉዳይ መጥቶ የሁለቱን ሀገራት ጥሩ ግንኙነት ወዴት እንዲያመራ እንዳደረገውም ይታወቃል ያሉት ከዚህ በፊት የነበረ የሻከረ ግንኙነት ወደ አዲስ እና አውንታ መንገድ እየተጓዘን ያሉት ፕሬዝዳንቱ በኢትዮጵያና ኤርትራ ህዝቦች መካከል እንደ ወንድማማች ሳይሆን እንደ ጠላት ተወስዶ ሲሰራ ነበር። አሁን ይህ ጉዳይ እንዳበቃለት ማወቅ እንደማስፈልግም ጠቁመዋል። ውድ የሸገር ታይምስ ቤተሰቦች የሸገር ታይምስ ዕለታዊ ዜና የሰማችሁትን ይመስላል። ስለደመጣችሁን አመሰግናለን። በያላችሁበትም ሰናይ ጊዜ እንዲሆን ተመኘን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።